እንደምንውላቸዋል ኢትዮጵያውያን የዕለቱን አንኳሮሪዎቻችንን እንሆለናንተ በዛሬ ቆይታችን ከያዝንላችሁ አንኳር መረጃዎች መካከል በጎንደር ከተማ ሰሞኑን ግጭት ስለ መስተናገዱ እነግራቸዋለን በሌላ መረጃችን በሳውዲ አረቢያ አንድ የሳውዲ አረቢያን ዜጋ ገድለዋል ስለተባሉ ተጠርጥረው ስለታሰሩ ሁለት ኢትዮጵያንም እናውራቸዋለን በሌላ መረጃችን በአንድ ወር ውስጥ ጊዜ ውስጥ ከ 3 መቶ ሺህ በላይ በወባ በሽታ ተጠቅተው ወደ ጤና ጣቢያ የሄዱ ሰዎች ስለመኖራቸውም በጤና ተቋም ስለመዘገቡ እነግራቸዋለን እና ሌሎች አዳዲስ መረጃዎችን ይዘላችሁ ዝስጆ እስከ መረጃዎቻችን ፍጻሜም አብራችሁን ቆዩ በቀዳሚ መረጃችን የምናየው የጎንደር ከተማ ከሰሞኑን ግጭቶችን አስተናገደች ስለመባሉ ነው መንግስት ጽንፈኞች በከተማ በአካባቢዋ ለመሰንዘር የሞከሩት ጥቃት አክሽፍ ያለው ሲልም ገልጸዋል የከተማ አስተዳደር እንደገለጸው የጸጥታ መደፍረስ ያጋጠመው ከተማ አካባቢዎች ሶስት ቀበሌዎች ነበሩም ብሏል ግጭቶቹ በቅርቡ የተከበረውን የገና በአል እለትም ተስተውሎ እንደነበረም ያመኑት የከተማ አስተዳደር የጸጥታ መዋቅሩ አሁን ሰላም ማስመለስ ችሏል ሲሉም ተናግረዋል ግጭቱ የተከሰተው ከአስር ቀናት ገደማ በኋላ በከተማ ሞቅ ደመቅ ብሎ የመከበር ልማድ ካለው የጥምቀት በዓል ጋራ በተገናኘ ነውም ተብሏል የክልሉ መንግስት ገናንና ጥምቀትን በላሊበላ ና በጎንደር ከተሞች በተሟሟቀ ሁኔታ እንዲከበር ጥረት እያደረኩ ነው የሚለው መግለጫውን መስጠቱም ይታወሳል በላሊበላ ከተማ ከገና በዓል ጋር በተገናኘ ግጭቶች ባይስተዋሉም የበዓሉን አከባበር ከዚህ ቀደም ከነበረው እጅግ የቀዘቀዘ እንደነበሩ ዘገቦች ግን አመልክተዋል አንዳንድ ዘገቦች በጎንደር ግጭቶች ያስተናገዱት አካባቢ አዘዞ አዘዞ እና ማራኪ የሚባሉ ስፍራዎች መሆናቸውን የጠቆሙ ሲሆን የመንግስት መግለጫ የጸጥታ መደፍረስ ባለው ክስተት የሞትም ሆነ የንብረት ውድመት ስለማጋጠሙ ያለው ነገር ግን የለም በአማራ ክልል ባለፈው ክረምት አጋማሽ ጀምሮ ግጭቶች የሚስተዋሉ ሲሆን መንግስት በተደጋጋሚ አንጻራዊ ሰላምና መረጋጋት ተመልሷል ይላል ይሁንና ይህ መሰል የግጭት ዜናዎች መሰማት እንግዳም አይደሉም በክልሉ ለስድስት ወራት እየታወጀው የአስቸኳይ ጊዜ አዋጅ አሁንም በስራ ላይ ሲሆን በአንዳንድ ቦታዎች የሚስተዋሉ ግጭቶች በከባድ መሳሪያ ና በድኖር ጥቃት ጨምሮ እየታገዙ እንደሆኑም እየተዘገቡ ይገኛሉ በሌላ መረጃችን በሳውዳ አረቢያ አንድ የሀገሪቱ ዜጋ ገድለዋል ተብለው የተጠረጠሩ ሁለት ኢትዮጵያን መታሰራቸውም ተሰምቷል። ድርጊቱም የተፈጸመው በሳውዲዋ መካ ግዛት እንደሆነ የተገለጸ ሲሆን ሟቹም መሐመድ አልሱቤ ነውም ተብሏል የታሳሪ ኢትዮጵያኑ ማንነት ግን ዜናው ባሰራጨው የሀገሪቱ ጋዜጦች አልተዘገበም አንደኛው ኢትዮጵያዊ ለሟች አነቃቂ እጽ ለመሸጥ በሚሞክርበት ሰዓት ሌላኛው ደግሞ በጥይት ተኩሶ ገሎታል ሲል ዘገባዎች የገለጹ ሲሆን ድርጊቱ የተፈጸመውን ባለፈው አርብ ከጅዳ ከተማ በስተደቡ በሚገኝ አል አጃዊ በሚሰኝ ተራራማ ስፍራ ነውም ተብሏል ፖሊስ ሁለቱ ተጠርጣሪዎች በሀገሪቱ ውስጥ የሚገኙት ያለ ህጋዊ ፍቃድ ነው ሲልም አክሎ ተናግሯል የሟቻ አባት ልጃቸው የእግር ጉዞ በማድረግ ወደ ተራራማ አናት ሲያመራ ሳለ አነቃቂ እጽ ቀርቦለት አለም ብለዋል በዚህም እንደ መደናገጥ ብሎ እጹን ሊሸጥለት የሞከራውን ኢትዮጵያዊ በመያዝ ወደ ጸጥታ ሀይሎች ስልክ ደውሏል ሲሉ ሁኔታውን አብራርተዋል ይህንን የተመለከተው የሰውየው ወዳጅ ጥይት በመተኮስም ወጣቱን ገሎታልም ብለዋል ወጣቱ ወደ ጸጥታ ሀይሎች ያደረገው የስልክ ጥሪ ሙሉ በሙሉ የተቀዳ ሲሆን በንግግሩ መሀል መውደቁና ጥሪው መቋረጡም ተገልጿል በጉዳዩ ላይ የኢትዮጵያ ቆንሰላ ጽፈት ቤት ይህንን ዘገባ ስተ ጠናከረበት ጊዜ ድረስ ያለው ነገር ግን የለም በሳውዲ አረቢያ በርካታ ኢትዮጵያውያን እንደሚገኙ የሚታወቅ ሲሆን ያለ ህጋዊ ፍቃድ ወይም ጊዜው ባለፈበት ፍቃድ በሀገሪቱ ውስጥ የሚኖሩ እንዳሉም ይታወቃል የሳውዲ የጸጥታ ኃይሎችም ስራ ፍለጋ ወደዚያ የሚያቀኑት ኢትዮጵያንን የሚይዙበትን መንገድ ብዙ ትችት ከመብት ተሟጋቾች የሚሰነዘርበት ሲሆን በመቶች የሚቆጠሩ ኢትዮጵያን በቆሻሻ የማጓ ሪያ ቤቶች አጭቀው እንደሚያስቀምጧቸው ዘገቦች ያሳያሉ። በወንጀል ተጠርጥረው የሚያዙ ኢትዮጵያንም ተገቢውን ፍትህ አያገኙም የሚል ነቀፌታም ይደመጣል። በቀጣይ መረጃችን በአንድ ወር ጊዜ ውስጥ ብቻ ከ300 ሺህ አዳዲስ የውባ ተጠቂዎች በጤና ተቋም መመዝገባቸው ተገልጿል። በበሽታው የተጠቁት ዜጎች በሚሊዮን የሚቆጠሩ ሆነዋል ተብሏል። ይህም የውባ በሽታ ኢትዮጵያ ከተጋፈጠቻቸው የጤና ፈተናዎች ከዋነኛ ተርታ እንዲመደብም ያደርገዋል ተብሏል። በጤና ሚኒስቴር የበሽታ መከላከያና መቆጣጠሪያ ኃላፊ የሆኑት ዶክተር ህይወት ሰለሞን እንዳሉት መንግስት ከፍ ያለ ገንዘብ መድቦ በበሽታው ለመቆጣጠር እየሰራ ነውም ብለዋል የተመደበው ገንዘብ ከ አራት መቶ ሚሊዮን ብር እንደሚበልጥም ሃላፊዋ ገልጸዋል በሽታውን ለመከላከል የሚደረጉ ጥረቶችም ሰባ አምስት በመቶ የሚያካልሉ ናቸውም ተብሏል የበሽታውን ገዳይነት በሚቀጥሉት ሶስት አመታት በግማሽ ለመቀነስ ውጥን ተነድፎ እየተሰራ መሆኑ እኚህ የመንግስት ሹም ገልጸዋል በኢትዮጵያ አሁን የግጭቶች መስፋፋት የጤናውን ዘርፍ ክፉኛ ሰው ተደጋግሞም የሚዘገብ ሲሆን ከዚህም የተነሳም በቂ የጤና አገልግሎት ማግኘት ባለመቻላቸው ሰዎች እየሞቱ ስለመሆኑም እየተገለጸ ይገኛል የተባበሩ መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ እንደሚለው ባለፈው አመት ሀምሌ በኢትዮጵያ በውባ መያዛቸው የተረጋገጡ ሰዎች ቁጥር ነጥብ ሁለት ሚሊዮን የነበሩ ሲሆን በዚህ አመት ጥቅምት ግን ይህ ቁጥር እጅጉን አሻቅቧል ሁለት ነጥብ አራት ሚሊዮንም ደርሷል በማለት ገልጿል ይሄው ቢሮ እንደሚለው ከአስር ቀናት በፊት በተጠናቀቀው የፈ ሞሳራን 2023 ሁለት ዶቸ 23 በኦሮሚያ ክልል ብቻ 180 ያህል ሰዎች በውባ ተይዘው ህይወታቸው አልፋለ ሲልም ገልጿል በቀጣይ መረጃችን የምናየው በኦሮሚያ ክልል ከመጣራ ከተማ ወጣ ብሎ በሚገኘው ራ መንገድ ላይ አራት መኪናዎች ከሰሞኑን መቃጠላቸውም ተዘግቧል። የመኪኖች መቃጠል በቅርብ ጊዜ እየተስተዋለ የመጣ ክስተት ሲሆን የመታራው ቃጠሎ የዚህ ሳምንት ክስተት አንዱ መገለጫ ሆኗልም ተብሏል መቀመጫውን በቦን ከተማ ያደረገው የጀርመን ድምፅ ሬዲዮ በኢትዮጵያ የከባድ መኪናዎች አሽከርካሪዎች ማህበር ጠቅሶ እንደዘገበው በእሳት የጋዩ አራት መኪናዎችን የጭነት ተሽከርካሪዎች ናቸውም ብሏል። በአንዳንድ የኦሮሚያ አካባቢዎች የሚንቀሳቀሱ ተሽከርካሪዎች ና እነርሱ እነሱን የሚዘውሩ ሹፌሮች ከዚህ ባሻገር የገታና ከዚያም ሲያልፍ የግድያ ጥቃቶች ሰለባ እንደሚሆኑ እየተዘገበም ይገኛል ከሁለት ሳምንት ገደማ በፊት በምስራቅ ኦሮሚያ የሚገኙ የቁልቢ ገብርኤል ቤተ ክርስቲያን አመታዊ ክብረ በዓል ተሳትፎ የሚመለሱ በርካታ ግለሰቦች ጥቃት እንደደረሰባቸው ተገልጾ የነበረ ሲሆን ከመካከላቸውም የተወሰኑት ተገድለው የቀሩት ደግሞ ታግተው ከታጋቾች መካከል 11 የሚሆኑት ከሰሞኑን መለቀቃቸውን የአሜሪካ ድምፅ የአማርኛ አገልግሎት ዘግቦም ነበረ ከታጋቾቹ መካከል አንዱ ለብዙሃን መገናኛ እንደገለጸው አምስት የአንድ አካባቢ ሰዎች በጥቃቱ አራሾች ከነመኪናቸው መኪናቸው ተቃጥለው ተገድለዋል ሲልም ገልጿል ከዚህም በተጨማሪ በተለይም በቅርብ ሳምንታት በማህበራዊ ትስስር አውታሮች በርካታ መኪናዎች በአውራ ጎዳናዎች ላይ ተቃጥለው ሲነዱ የሚያሳይ የቪዲዮና የፎቶ መረጃዎች ሲዘዋወሩ ነበረም ተብሏል መንግስት ለጥቃቱ ሸኒ ብሎ የሚጠራውን እና በክልሉ የሚንቀሳቀሱ ታጣቂ ቡድኖችን ተጠያቂ አድርጓል ያለው ዘገባው በሀገሪቱ ህግ በሽብርተኝነት የተፈረጀው ይህ ቡድን ጥቃቱን የሰነዘረው ነዳጅና ሸቀጦች ወደ አገር ውስጥ እንዳይገቡ ወደ ውጭም የሚላኩ ምርቶች እንዳይወጡ ለማደናቀፍ ነው የሚል መረጃ ከፖሊስ አግኝቻለውም ብሏል ቡድኑ በጉዳዩ ላይ ያለው ነገር ስለመኖሩ አልተሰማም ከ5000 በላይ ድንበር ተሻጋሪዎች አሽከርካሪዎችን በውስጤ አቅፍ ያለው የሚለው ማህበር በተመሳሳይ ጥቃቶች መደጋገም ዙሪያ አቤቱታን ባሰማም መፍትሄ ሲመጣ አላየሁም ብሎም በምሬት ሲናገርም ተደምጧል ለእለቱ የነበሩን አንኳር መረጃዎች እነዚህን ይመስሉ ነበረ ኢትዮትብን ቀዳሚ ምርጫው ስላደረጉ እናመሰግናለን በቀጣይ በአዲስና በወቅታዊ መረጃዎች እስከምንገናኝ ድረስ ሰላም ቆዩ ነው